ይኸውላችሁ ሁለት አዛውንቶች መንገድ ላይ ይገናኙና ሰላምታ ከተለዋወጡ በኋላ እንዴት ነው ደህና ነህ ሆይ ልጅህስ ስራ ያዘው አይ ብለ ይጠይቃል አሁን አሁን ልጄ ስራ ይዞልኛል አዎ ወብለ ይመልስለታል አይ ጥሩ ነው እንግዲህ ይጦረሃል ብሎ ይለዋል አሁን ከዛ አዎ ይጦረኛል 90 እንጀራ ትቶልኛል አለ ይባላል ጥሩ ነው አሁን እሱስ ዮዳይ ጣላ አንቺ ምን ሆነሽ ነው ያልታክ? እህ ነው ወይ ሲሄ እማስ ሆነና ምቀኝነት ካልሆነ በስተቀር አረ ጥንቀኔ ወራሽ ነው እንጂ ምን ላይ አንተ ሴቶች ምቀኛ ሰሚ ባክሽን እንኳን ይሄን የመሰለ ተረት ይቅርና ለዛም እንጠት ለሚል ተረት ስቀልሻለሁ ያለም እንት ኮርኩሪኛ ኮርኩሪ ያው ታጥቃዳ ምን ላድርግ ታዩ ባክ እንደውም ያው ለንጃርሽ ቆይ ባክ ላስቀርታት ስሚ እንደው ከምትፈቂ ዘርፍ ማለት ነው የሚያምርብሽ አው ስላልከባቸው ሊሆን ይችላል እንዴ ለምን አይገባትም እንዴ ለምንድን ነው የማይገባት እኔ ፈረንጅኛ አልተናገርኩ ጣሊያንኛ አልተናገርኩ ጀርመንኛ ቋንቋ አልተናገርኩ ለምንድን ነው የማይገባት ምቀኝነት ካልሆነ በስተቀር ማና ምቀኛ አንቺ ታይ ነገረሽ አረባክሽ አትንጣቂ አንቺ ትበረባክሽ ወይ በሽታ አንተ ደግሞ ሌላ ክርስትና ነሳሹ የሱሙን ለምን ፈለግሽ? ለጸብሪ መስሪያ አአ ይሄ ተቃጥሎንም ማን ይርስ?
ያው ደሞ አየ እንደ ደሞ ወስናታ እንዳይነጥቅሽ ማርሱና ታመተሽ ምን ነው የፈለጋማ ማስተረጃ እንኳን አይበቃኝም። ኋላ ስንት ነበር ጠጉር የሚሰው? አንቺ አናት ላይ ነው እንደ ጎጆ የሚወጡት? የበቀደሙ ሰርግ እንኳን አላየኸው? ኧረ ቢያልኝ እኔ ፊትም የከተማ ሰርግ ተጠርተሃል እንዲያትሉኝ ብዬ ብል እንደው የፊቱ የተከንኩት አንሶ። አንተ በዚህ ሰርግ ምንድን ነው እንደዚህ የሚያበሳጭ? ለወጪው እንደውም ቡፌ ዘረፋ ይሁን ብሎ ወጪውን ያወጣራል። የምን ዘረፋ መጣሽብኝ? እኔ እሱ ላይ አልነበርኩም። ከጠረጴዛ ላይ ምግብ ስታነሱ አልነበረ? እሱማ ማቱን አሰለፉንና ጉድ። አምስትና አስር ልብላ ላይ ጎረምሳ በልቶ አፉን የማያብስባትን የገበታህን መዳፍ መዳፍ በምታል በአቲሳን ቢያጣቅስ ዘረፋ እንዴት ተዘርፎ ተሙቷል። Gotta get that. Gotta get that. Gotta get that. አንቷን ወደውል ጲሬ ጲሬ ጲሬ
በኩሩ ሙኩሬ በመንደራቸው መንጭ ይሄን ነው ፍራም ለምጭ ልክ እንዳበጃጁ ለዶም ካዝግጁ አሁን ቶሎ ቶሎ ባላንጣውን ጥሎ ያልሸለለ ጀግና የስሩሜን ቁንጅና ካልቻለ መመልከት እነሆ በረከት እነሆ እነሆ ተመልካቹ ጮሆ ደስታውን ሲያሰማ የባሰበትማ ገባ ባፈሙዙ ይሄን ጥጋዙ አወይ መተራመስ እንካቅመስ በጎን ቁጭ በድጋር ጎን ወይ መድበን ወይ መቁሰል አላየህም መሰል ግንባረ ሲደማ ተወኝማ እለኛው ሱርማ አንቺን የተራበ እያንጠባጠበ የደሙን ወለላ እዚ ደሙ ሌላ ችኩል ያለ ሰይጣን ትንሽ ታገስ መጣን ያባት ምክር ሰምተን በቃ ተበታተን ወይ አምላካችን ቶም ያን ያክል መክቶም ተረታና ክንዴ እላለው በሆዴ ህይወት ጠመዝማዛ ከወዲህ ወደዛ ከወዲህ ወደዛ ሲወነጫጨፉ እንዳትሸነፉ በርቱ በወጣትነቱ እንዲህ ሳይመታታ ለዶንጋ ጨዋታ ጀርባውን የሰጠው ፍቅር አመለጠው ጀግንነት ቀረበት እስቲረፍ ላውራበት ይህን ታላቁበት እስቲረፍ እስቲረፍ ላመል ብትጨረፍ ሰበበኛ ናቱ ከረጅም ቁመቱ ወርዶ ተዘረጋ አይ ዶንጋ አይ ልምጬ እንዲህ ተቀጥቅጬ በዶንጋ ሰገኔ ሲርገበገብ ጎኔ ሲደቃ ሲደቃ ከቀያችን ጭቃ ያሰራሁት ቁምጣ ደብለቅለቁ ወጣ Thank you.